ወደ እስልምና በመምጣቴ በጣም ተደስቻለሁኝ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ተከታዮች በሙሉ እንዴት ናችሁ? እንዴት ቆያችሁኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ውድ ጓደኞቼ ሁላችሁም ከልብ ከልብ አመሰግናለሁ። ምክንያቱም ደግሞ ቻናሌን ወዳችሁ ፈቅዳችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዲሁም ሼር ስለምታደርጉልኝ ነው ማለት ነው። ውድ ጓደኞቼ ጥያቄ በጠይቃችሁ መሰረት ጥያቄያችሁን መልስ ይዤላችሁ መጥቻለሁኝ። እርግጠኛ ነኝ ሁላችሁም የተደነጋገራችሁት ማለት ነው በስሜ ነው። ቲጂ ብሎ ስም ሙስሊም የለም አውቃለሁኝ፣ ከስንት አንድ ነው ማለት ነው። እና ውድ ጓደኞቼ ዛሬ ማለት ነው ቲጂ ምንድን ነች? ቲጂ አሁን ላይ ሙስሊም ነች ማለት ነው። እኔ ግን በፊት ክርስቲያን ነበርኩ ማለት ነው። የክርስትና እምነት ተከታይ ነበርኩኝ። ከክርስትና ወደ እስልምና ነው የመጣሁትኝ። ወንድምና ስቀበል በጣም ደስ ብሎ እስልምና በመምጣቴ በጣም ተደስቻለሁኝ ማለት ነው። ወደ እስልምናም ስመጣ በራሴ ፈቃድ ራሴ ወድጄ ፈቅጄንምና ሃይማኖቴ ግን ለሀገሬ ጋራ ነው የሚለውን እደግፋለሁኝ። እውነት ለመናገር አዲስ ስትሆኑ በጣም ከባድ ነው። እኔ ሰወላት እንኳን ለራሱ ለመስገድ እንኳን በጣም ተቸግሬ ነበረ ማለት ነው በፊት። ምክንያቱም ወደ እስልምና እንደመጣው ማንም ያስተማረኝ ነገር የለም ስለምንም አልተማርኩኝ ማለት ነው። እና ሴትዬ ሀጂ ሄዳ ማለት ነው ሀጂ ሄዳ የአማርኛ መጽሐፍ መማሪያ የሶላት አሰጋገድ መማሪያ መጽሐፍ ገዝታ ላይ መጣች። በጣም ብዙ ማለት ነው በጣም ብዙ ገዝታ ላይ መጣች። እና ከዛ በፊት ስሰግድ ወረቀት አጽፋኝ ማለት ነው ያንን ወረቀት እያየው ነበረ የምሰግደው። አጠገቤ ቁጭ አድርጌ ስሰግድ ሲጠፋኝ ማለት ነው የሚባለው ወረቀቱን እያየው ነበረ የምሰግደው ማለት ነው። ያንን መጽሐፍ ይዛልኝ ከመጣች ወዲህ በጣም ደስ በሚል ሁኔታ ማለት ነው እዛ ውስጥ ያለውን ነገር አነበብኩት። እንዴት ውድኡ እንደሚደረግ፣ እንዴት እንደሚሰገድ፣ እንዴት ሩኩ እንደሚደረግ ምናምን ሁሉንም ነገር በዛ ደግሞ በዛ መካከል የምንለውን ነገር ሁሉን ነገር ማለት ነው በቅንጭላት ያስኩት ማለት ነው። በፊት በጣም አስቸጋሪ ነበረ ለእኔ ያው እያየው ነበር አልኳችሁ የምሰግደው ማለት ነው። መቼም ሀራም አይሆንብኝም ያው ስለማላውቅ ነው። አላውቅ ደግሞ የግዴታ መያዝ እንዳለብኝ ስለማውቅ ግድ በግድ አሁን ላይ ቁርአኑን እንኳን ብዙም ባላውቀው ማለት ነው ወደ ቁርአኑ ምንም ነገር አላውቅም። ስለ ቁርአን እኔ ምንም አላውቅም፣ ግን በቀን 5 ጊዜ የሚሰገደው የሚባለውን ማለት ነው እሱን በቃሌ ሸምድጄ ይዤዋለሁ። ሁሉንም አውቃለሁ ማለት ነው። ሶላት ነጥብ አትለኝም፣ ወላሂ እውነት ነው የምላችሁ። ሶላት ማለት ነው ነጥብ አይለኝም፣ እሰግዳለሁ። አረብ ሀገር መተሽ ነው ወይ ሙስሊም የሆንሽው ለምትሉ ነው፣ እዛ ኢትዮጵያም እያለሁ ነበረ ሙስሊም የሆንኩት። ኢትዮጵያም ሆኜ ሙስሊም ነበርኩ ማለት ነው። እስልምናን በጣም ነው የምወደው፣ ሃይማኖቴን በጣም አከብራለሁ። ሃይማኖቴን ሳከብር ደግሞ የሌላውንም ሃይማኖት አከብራለሁ ማለት ነው። እና ስሜ ደግሞ ቲጂ የሆነው ማለት ነው አልተቀየረም። ወደ እስልምና ስመጣ ማለት ነው ስሜ በዛው በክርስቲያን በነበርኩበት ስሜ ነው አሁን ያለሁት ማለት ነው። ስሜ አልተቀየረም። የት ሀገር ልጅ ነሽ ላላችሁ ደግሞ ሀገሬ ደግሞ ኢትዮጵያ ውስጥ ወደ አማራ ክልል ነው ማለት ነው። እርግጠኛ ነኝ እዚህ ውስጥ ካላችሁ በጣም ደስ ይላችኋል ሀገር ሲጠራ ማለት ነው። እኛ አሁን በውጭ ሀገር ሆነን ስለ ኢትዮጵያ ሲነሳ በጣም ነው አይደል ደስ የሚለን። እና ኢትዮጵያ ውስጥ ደቡብ ወሎ ነው የሚባለው። ደቡብ ወሎ ከደሴ 20 ኪሎ ሜትር መሰለኝ። ተወልጄ ያደኩት ደግሞ ደቡብ ወሎ ውስጥ ነው። ደቡብ ወሎ ውስጥ ተሁለደሬ ወረዳ ሀይቅ የምትባል ቦታ አለች። ከሱ ትንሽ ወጣ ብሎ ዋሄሎ ተክለ ሃይማኖት የሚባል አለ። አላችሁ እንደ የዛ ሀገር ልጆች ካላችሁ ሰላም ሰላም ብያለሁ ሁላችሁንም ማለት ነው። እዛ ጋ ነው ማለት ነው ተወልጄ ያደኩት ማለት። እዛ አልኖርኩም ግን ወደ ላይ መጥቼ ነው ያደኩት ማለት ነው። ግን የተወለድኩበት ቦታ ሀይቅ ነው እና የሀይቅ ልጆች በጣም በጣም እወዳችኋለሁ ማለት ነው። ሁላችሁንም ውድድ ነው ማደርጋችሁ፣ ግን አታውቁኝም። ያው የሀገሬ ልጆች ሁላችሁንም ውድድ አደርጋችኋለሁ ማለት ነው። ሀይቅ በጣም ነው ደስ የምትለው። አሳ አለ፣ ሀይቅ እስጢፋኖስ አለ። ሀይቅ ብትሄዱ በጣም ብዙ የሚጎበኝ በጣም ብዙ የሚታይ ነገር አለ ማለት ነው። በተለይ ሀይቅ እስጢፋኖስን ሁላችሁም ታውቁታላችሁ ማለት ነው። ክርስቲያኖች ሁሉም ያውቃል ማለት ነው። ለጉብኝት በጣም ብዙ ሰው ነው ወደዛ የሚጎርፈው እና እዛች ሀገር ነው የተወለድኩት ማለት ነው። ሀይቅ ዩቱብ ስንት ከፈለች ለምትሉኝ ዩቱብ እስካሁን ድረስ አልከፈለኝም፣ ሲከፍለኝ እነግራችኋለሁ ማለት ነው። እና ውድ ጓደኞቼ በጣም ወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ውድድ ነው የማደርጋችሁ ውድ ጓደኞቼ። እና ይህን ይመስላል ማለት ነው። ወዳችኋለሁኝ።
ቻናሌን ከወደዳችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዲሁም ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ